በሰለጠኑበት የሙያ ዘርፍ ተሰማርተው ሕዝብና መንግስትን ለማገልገል መዘጋጀታቸውን የሰቆጣ ፖሊቴክኒክ ኮሌጅ ተመራቂዎች ተናገሩ። ኮሌጁ በቀንና በማታ መርሃ ግብር ያሰለጠናቸውን ሰልጣኞች በተለያዩ የሙያ መስኮች አስመርቋል። ተጨማሪውን ከደጀን ታምሩ እንከታተል። በ1999 ዓ.ም ተመረተ የተመሰረተው የሰቆጣ ፖሊቴክኒክ ኮሌጅ በቀንና በማታ መርሃ ግብር ያሰለጠናቸውን 65 ሰልጣኝ ተማሪዎች አስመርቋል። ተመራቂዎችም በሰለጠኑበት የሙያ ዘርፍ ተሰማርተው ህዝብና መንግስትን ለማገልገል መዘጋጀታቸውን ተናግረዋል። በከፍተኛ ማዕረግ የተመረቁት ዘይቱ ወርቁና ቢኒያም ቢያድግልኝ ኮሌጁ በተግባር ያሰለጠናቸውን ትምህርት በመጠቀም በራሳቸው ስራ ለመፍጠር መዘጋጀታቸውን ተናግረዋል። በተማሪዎች ዲፓርትመንት ዘርፍ ተጥሬ ስራ ለራሴ አልኩ ለህዝቦቹም ለመጥሩፍ ነው ስተርፍ በጣም ደስ ይለኛል። ወደ ስራ ዓለም ውስጥ ገብቼ የራሴን ስራ እንትን ብዬ ወደ ሌሎች እንደኔ አይነት ወንድሞችን ወደ ስራ ዓለም ውስጥ እንዲገቡ ለማበረታታት ዝግጁ ነኝ። የሰቆጣ ከተማ አስተዳደር ከንቲባና የፖሊቴክኒክ ኮሌጅ የቦርድ ሰብሳቢ አቶ መላሽ ወርቅ አለም ተመራቂዎችን በሰለጠኑበት የሙያ ዘርፍ ተሰማርተው ህዝብና መንግስትን ለማገልገል ስራ ለሚፈጥሩ ተማሪዎችም ከተማ አስተዳደሩ አስፈላጊውን ድጋፍ ያደርጋል ብለዋል። በቀናነትና በታማኝነት መንግስት እና እንዲሁም ሀገራችሁ የሰጠቻቸውን እውቀትና ጥበብ ተጠቅማችሁ ሀገራችሁን የሚያሳድጉ አጠቃላይ የማህበረሰቡን ችግር የሚፈቱ የፈጠራ ስራዎችን በመስራት አጠቃላይ ሀገራችሁን እንድታገለግሉ አደራ ለማለት እፈልጋለሁ። ኮሌጁ በሰሜኑ ጦርነት ከፍተኛ ውድመት ቢደርስበትም በአጋዥ ድርጅቶችና የውስጥ ገቢን በማሳደግ የተሻለ ስራ በመስራት ለፖሊቴክኒክ ኮሌጅነት እንደበቃ የኮሌጁ ዲን ተናግረዋል። በሁለት የትምህርት ዘርፎች የጀመረው ኮሌጁ አሁን ላይ በ25 የትምህርት ዘርፎች ተማሪዎችን ተቀብሎ ለማሰልጠን መዘጋጀቱን የኮሌጁ ዲን ገልጸዋል። ተቋሙ የራሱን ኢንተርፕራይዝ በማቋቋም ከሌሎች ነጋዴዎችና ኢንተርፕራይዞች ጋር በጋራ በመሆን በመወዳደር ጨረታዎችን በማሸነፍ ራሱ አቅሙን በማጎልበት የውስጥ ገቢን በማጎልበት ከመንግስት ጥገኝነት ለመላቀቅ ተወዳዳሪ በሆነ መንገድ ስራዎችን ለመስራት ወደፊት የሚያለንበት ሁኔታ ነው ያለው ማለት ነው። በምረቃ መርሃ ግብሩም የተሻለ አፈጻጸም ላስመዘገቡ ተማሪዎች የእውቅናና የምስክር ወረቀት ተበርክቶላቸዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደጀን ታምሩ ሰቆጣ። ከፍተኛ ውጤት በማምጣት ሲካሄድ